ሰላም ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። ነባር ቤተሰቦች ደግሞ እንኳን በድጋሚ በሰላም ተገናኘን። ዛሬም ቆንጆ በሚጣፍጥና ጤናማ በሆነ ሁሉን ነገር በያዘ ሰላጣ ነው ተመልሰን የመጣ ነው። በዋይልድ ራይስ ነው የሰራ ነው። ይሄንን ሰላጣ የተሟላ ነው፣ ትወዱታላችሁ። እንግዲህ ወደ አሰራሩ እንገባለን። እንግዲህ በምስሉ ላይ እንደምትመለከቱት ዋይልድ ራይሱ ይሄንን ይመስላል ማለት ነው። ላይ እንደተጻፈው ደግሞ ብዙ ከዚህም የበለጠ ብዙ ጥቅም ያለው ራይስ ነው። ፕሮቲን ብዙ ያለው ዌይት ደግሞ ለመቀነስ ለምትፈልጉም ሰዎች በጣም ዝቅ ያለ ካሎሪ ነው ያለው። እንደምታዩት ረዘም ያሉ ናቸው፣ ቀጠን ያሉ። ጥቁረቱም እንደዚሁ ነው። ትንሽ ቺዊ ቴክስቸር ነው ያለው። ከሌላው ራይስ ደግሞ ረዘም ያለ ሰዓት ሊወስድብን ይችላል። ሆኖም ግን ዘፍዝፈን ለተወሰነ ደቂቃ ቆይተን ስንቀቅለው ያንን ሰዓት በትንሽ ቀንስልናልና ዘፍዝፈን ቆይተን መቀቀል እንችላለን። እና በጣም ይጣፍጣል። ከሌላው ራይስ ጣዕሙ ብዙም አይለይም። ቆንጆ ራይስ ነው። እንደዚህ ተቀቅሎ ይሄንን ይመስላል ማለት ነው። ቀቅዬ ትንሽ ካቀዘቀዝኩት በኋላ ነው እንግዲህ ወደ ስሬቱ የምንገባው። ራይሳችንን ካደረግን በኋላ ለትንሽ ደቂቃ የቀቀልኩት ግሪን ፒዝ ነው ያለው እዚህ ጋር ለፕሮቲን ማለት ነው። እናንተ የፈለጋችሁት ማድረግ ትችላላችሁ። ያው ኤክስትራ ፕሮቲን እንዲኖረው ያህል ነው ያደረኩት። ከዛ ቲማቲም እናደርግበታለን። እንግዲህ ግብአቱን እንደምትፈልጉት መቀነስ መጨመር ትችላላችሁ። እኔ ትንሽ በዛ አድርጌ ያደረኩበት፣ እናንተ ግን እንደ ፍላጎታችሁ ነው። ግሪን ፒሱን ካደረኩ በኋላ ቲማቲም አደረኩ። ከዛ ደግሞ ብርቱካን፣ ከዛ ደግሞ ካሮት አድቅቀን እናደርግበታለን። ለሄልቲ ፋት ደግሞ አቮካዶ አድርጌበታለሁ። አንድ አቮካዶ እንዳልኳችሁ ብዙ ነገሮችን የያዘ የተሟላ ምሳ እራት የሚሆን ነው። ይሄ ራይስ በነገራችን ላይ ከበላችሁት በኋላ እንትን አያረግም፣ በጣም ለብዙ ሰዓታት ሆዳችሁ አያስርባችሁም። እና በተለይ እነዚህ ክብደት ለመቀነስ ምናምን የምንፈልግ ሰዎች አዘውትረን ብንጠቀመው ይመረጣል። ያው ሎ ካሎሪም ስለሆነ ማለት ነው። ከዛ እዚህ ጋር እየከተፍኩ ያለሁት ፔካንስ አደርግበታለሁ። አልመንድ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። ግን ቴክስቸሩ ትንሽ የተለያየ ቴክስቸር እንዲኖረው ያህል ነው ያደረኩት። አልመንድም ያላችሁ እናት ማድረግ ትችላላችሁ እናንተ። ለሳላድ ድሬሲንግ አቮካዶ አደረኩበት። ይሄ ለሳላድ ድሬሲንግ ነው የምንሰራው ማለት ነው። አቮካዶ አደረኩ፣ ቀይ ሽንኩርት አደረኩ፣ ከዛ ነጭ ሽንኩርት አደረኩበት፣ ግማሽ ሎሚ፣ ይሄንንም የምትፈልጉትን ጣዕም። ከዛ ኦሬንጅ ጁስ አደረኩበት፣ ትንሽዬ ደግሞ ዲጆን ማስተርድ፣ ከዛ የተወሰነ ማር አደረኩኝ፣ ኦሊቭ ኦይል። ያው መጠኑ እንደምትፈልጉት ነው። ይሄንን ሁሉ ድሬሲንግ እዚህ ሰላጣ ላይ አላደረኩም፣ ይተርፋል ማለት ነው። ግን እናንተ እንደ ፍላጎታችሁ። ከዛ ሲ ሳልት አደረኩበት፣ ብላክ ፔፐር፣ ከዛ ይሄንን ቅጥን እስኪልልን ድረስ በደንብ እንፈጨዋለን።
በእንደዚህ መንገድ ደርሷል። እንዲቀጥንም ከተፈለገ ወይ ሎሚ መጨመር ወይንም ደግሞ የብርቱካን ጭማቂ ማድረግ ይቻላል። ይሄኛው ቴክስቸሩ ቆንጆ እኔ ስለምፈልገው እንደዚህ ወፈር ቢል ጥሩ ነው ስለመረጥኩት እንደዚህ ነው የተውኩት። እና እንደምታዩት ያማረው ሰላጣችን ላይ ሳላድ ድሬሲንጋችንን ላዩ ላይ ያደረግን፣ ፓርስሊ የከተፍኩትን ፓርስሊ ላዩ ላይ ያደረኩ። ከዛ እናደባልቀዋለን ማለት ነው። እንዳልኳችሁ የሰራሁትን ሳላድ ድሬሲንግ ሁሉንም አልጨመርኩበትም፣ ትንሽ ያደረኩበት። ብዙ አይነት ፍሌቨር ያለው ቴክስቸሩም የተለያየ ቴክስቸር ያለው በጣም ኢንጆይ የምታደርጉት የዋይልድ ራይስ ሰላጣ ነው። ሞክራችሁ ብታዩት ትወዱታላችሁ። በእንደዚህ መንገድ አልቋል። አሁን ይሄ የተሰራው እንዳያችሁት ብዙ ግብአት ያለው ሰላጣ ነው። ለሶስት ሰው በደንብ በቂ ነው። ይሄ አያስርብም እንዳልኳችሁ ቆንጆ በቃ ደስ የሚልና ጤናማ የሆነ ሰላጣ። እላዩ ላይ ትንሽ ብላክ ፔፐር አደረኩበት። ኦሊቭ ሰላጣ ላይ ኦሊቭ ስለሚመቸኝ ኦሊቭ አደረኩበት። እንደምርጫችሁ ነው። እንዳልኳችሁ የምትፈልጉትን መቀነስ የምትፈልጉትን መጨመር ትችላላችሁ። ይሄ እንደራሳችሁ ምርጫ ነው እና በእንደዚህ መንገድ ሰርተነዋል። በጣም ነው የሚጣፍጠው። የተለያየ ቴክስቸር ያለው ቆንጆ የተሟላ ሰላጣ በዋይልድ ራይስ የተሰራ ምርጥ የሆነ ሰላጣ እንደምትወዱት ተስፋ አደርጋለሁ። ሞክራችሁ እዩት። እንደ ሁልጊዜው ደግሞ ላይክ ማድረጋችሁን ሼር ማድረጋችሁን እንዳትረሱ። አስተያየታችሁን ደግሞ በኮሜንት ብታሳውቁኝ ደስ ይለኛል። የዛሬው ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሞክራችሁ እዩት። እንግዲህ ትወዱታላችሁ። በሌላ ቪዲዮ በሌላ ጊዜ እስከምንገናኝ ጊዜ ድረስ ሰላማችሁ ይብዛ። ቻው ቻው።